በኢፍራታ ግድም ወረዳ አስተዳደር ምክር ቤት የተሰጠ የዘገባ ማስተካከያ አለ። አድማጮች ለግልክ ኢትዮጵያ ኒውስ ጋር ስትቆዩ ይህን ማስተካከያ ጨምሮ ሌሎች ጉዳዮችን የምታደምጡ ይሆናል። በትናንትናው ዕለት ማለትም ሐምሌ 8 2014 ዓ.ም ተመረተ የጅሌ ጥሙጋ ወረዳ በኢፍራታ ግድም ራዳ እና በጅሌ ጥሙጋ ወረዳ አጉራባች ቀበሌዎች መካከለ የተፈጠረውን አለመግባባት በውይይት ለመፍታት በመንተኬ ሸራፋ ቀበሌ አውላል ጎጥ የጅሌ ጥሙጋ ወረዳ አመራሮችና የኢፍራታና ግድም ወረዳ ቀበሌ አመራሮች ሁለት ወረዳ የሀገር ሽማግሌዎች የሰላም ኮሚቴዎችና ሌሎች የሚመለከታቸው ባለድርሻ አካላት በተገኙበት ምክክርና የሰላም ምክክር እንዲሁም ውይይት አድርጊያለው በሚል በወረዳው መንግስት ኮሙኒኬሽን የፌስቡክ ገጽ ያሰራጨው መረጃ ፍጹም ሐሰትና የወረዳውን እንደማይወክል ነው አመራሮቹ የገለጹት። ይህ ከእውነት የራቀ መረጃ ለማሰራጨት የተሞከረው በህዝባችንና በሰላም ለማስከበር በተሰማራው የወረዳውና የክልሉ ጸጥታ መዋቅር ላይ የደረሰውን ጉዳት ለመሸፋፈንና ከህግ ተጠያቂነት ለማምለጥ መሆኑን የተከበረው የወረዳችን ህዝብ እንዲሁም ደግሞ የኢትዮጵያ ህዝብ እንዲገነዘበው እያልን ውይይቱ ተካሄደ በተባለበት ቦታ ላይ የኢፍራታና ግድም ወረዳ አመራሮችና የቀበሌው ሰላም ኮሚቴ ተወካዮች በቦታው ያልተገኙ መሆኑን እናሳውቃለን። ከዚህም ባሻገር በወረራው የደረሰውን ጉዳት የሚገልጽ ዝርዝር መረጃ እንዲሁም አጠቃላይ ሁኔታ በቅርብ ለህዝባችን የምናሳውቅ መሆኑን እንገልጻለን። ስለዚህም በኢፍራታ ግድም ወረዳ እንዲሁም ደግሞ በዚህ በአጎራባች ወረዳዎች ላይ የተካሄደው የሰላም ምክክር ተካሄደ የተባለው የሰላም ምክክር በፍጹም ከእውነት የራቀና ሐሰተኛ መረጃ እንዲሆን የኢትዮጵያ ህዝብ ይረዳልን ሲሉ ነው የተደመጡት። በሌሎች መረጃዎች ፊሊፒንስ ተገልጋዮችን ኮስተር ብለው የሚያስተናግዱ የመንግስት ሰራተኞችን የስድስት ወር ደሞዝ ቅጣት ይጠብቃቸዋል ስትል ነው ያስጠነቀቀችው። ፊሊፒንስ ኮስተር ብለው በሚያስተናግዱ የመንግስት ሰራተኞች ላይ ነው አዲስ ህግ ማውጣቷ የተሰማው። የእስያ ሀገር ፊሊፒንስ ሙላኒ ከተማ የመንግስት ሰራተኞች ኮስተር ብለው ለተገልጋዮች አገልግሎት እንዳይሰጡ ነው ያስጠነቀቀችው። የከተማዋ ከንቲባ አሪስቶትል አጉዌር እንዳሉት ከሆነ የመንግስት ሰራተኞች በውስጣቸው ምንም አይነት ችግር ቢኖርም ተገልጋዮችን ግን ፈገግ ብለው እንዲያስተናግዱ ህጉ ያስገድዳቸዋል ሲል ነው የተደመጡት። በዚህ ህግ መሰረት ማንኛውም የመንግስት ሰራተኛ ኮስተር ብሎ አገልግሎት ፈላጊዎችን ካላስተናገደ እስከ ስድስት ወር የሚደርስ ደሞዙን ሊያጣ ይችላል ነው የተባለው። ይህም አነጋጋሪ ሆኗል። ሌላው የደቡብ ዩክሬን ግዛቶች ወደ ሩሲያ ለመቀላቀል የፊታችን መስከረም ህዝበ ውሳኔ እናካሂድ ሲሉ ነው የተደመጡት። ይህም አነጋጋሪ ሆኗል። የዛፓሪሲ ግዛት በመባል የምትታወቀው የዩክሬን ግዛት አሁን ላይ በሩሲያ ጦር ቁጥጥር ስር የዋለች ሲሆን ህዝበ ውሳኔ ማካሄድ የሚያስችል የቅድመ ዝግጅት ስራዎችን በማከናወን ላይ እንደሆነች ነው ሮይተርስ የዘገበው። የዩክሬን ግዛቶች የሆኑት ሉሃንስክና ዶንባስ ግዛቶች በሩሲያ ሶሪያና ሰሜን ኮሪያ የሉዓላዊ ሀገርነት እውቅና የተሰጣቸው ሲሆን ዩክሬንና ሌሎች ምዕራባውያን ሀገራት ድርጊቱን መኮንናቸው የሚታወስ ነው። የሩሲያው ፕሬዚዳንት ለሁሉም ዩክሬናውያን የሩሲያን ዜግነት እንደሚያገኙ የሚያስችል አዋጅ ማውጣታቸውም ይታወሳል። በሌላ የአፍሪካ መረጃ ግብጽ በወታደሮቿ ግድያ ምክንያት የጀመረችውን የሰላም ማስከበር ስራ ማቋረጧን ነው የገለጸችው። የተባበሩት መንግስታት ድርጅት በምዕራብ አፍሪካዊቷ ማሊ እየሰፋ የመጣውን የጽንፈኞች ጥቃት ለማስቆም በሚል ግብጽን ጨምሮ ከተለያዩ ሀገራት የተውጣጣ ሰላም አስከባሪ ጦር ማሰማራቱ የሚታወቅ ነው። የዚህ ሰላም ማስከበር አካል የሆነችው ግብጽ በማሊ የተሰማራው ጦር ተልእኮን እንዲያቆም ማድረጓን ነው ሮይተርስ የዘገበው። የግብጽ ጦር ከአንድ ወር በፊት በማሊ መዲና ባማኮ በስራ ላይ እያሉ በተፈጸመባቸው ጥቃት ሁለት ወታደሮች የተገደሉ ሲሆን ሀገሪቱ ክስተቱን ተከትሎ ጦሯ ማሊን ለቆ ወደ ካይሮ እንዲመለስ አስገድዶታል ስትል የተደመጠችው። የሰብአዊ መብት ተሟጋቹ ማልኮም ኤክሰን ገድልሃል ተብሎ በስህተት ጥፋተኛ ተብሎ 20 ዓመታትን በእስር ያሳለፈው መሐመድ አዚዝ ኒውዮርክ ከተማ 40 ሚሊዮን ዶላር እንዲክሰው ጠይቋል። መሐመድ አዚዝ የማልኮም ኤክሰን ግድያ ተከትሎ ከታሰረ ከ20 ዓመታት በኋላ ከእስር የተለቀቀው በ1985 ዓ.ም ነበር። በ2021 አቃቢ ህግ አዲስ ማስረጃ አግኝቻለሁ በሚል መሐመድ አዚዝ ወንጀሉን አልፈጸመም ብሏል። የቀድሞ የባህር ኃይል አባሉ መሐመድ አዚዝ በ1965 ሲታሰር የስድስት ልጆች አባትና የ26 ዓመት ወጣት ነበረ። የሰብአዊ መብት ተሟጋቹ ማልኮም ኤክስን የአደባባይ ንግግር ለማድረግ ዝግጅት እያደረገ ሳለ ነበር በታጠቁ ሶስት ሰዎች በጥይት ተደብድቦ የተገደለው። በወቅቱ በግድያው ተጠርጥሮ መሐመድ አዚዝ ከካህሊን ኢስላም ጋር ነበር የታሰረው። 22 ዓመታትን በእስራት ያሳለፈው ኢስላም በ2009 ህይወቱ አልፏል። አቃቤ ህግ ተጨባጭ ማስረጃ ሳያቀርብ የሚጣረስ ሀሳብ የሰጡ ምስክሮችን ሰምቶ በሁለቱ ግለሰቦች ላይ
ብይንም ሰጥቶ ነበር። ስለዚህም ከዚህ ከብዙ አመታት በኋላ 40 ሚሊዮን ዶላር እንዲከሰው ነው የኒውዮርክ ከተማን የጠየቀው። አድማጮች ከክሊክ ኢትዮጵያ ኒውስ ለሰዓቱ ያዝንላችሁ መረጃዎች በዚሁ ነው የተጠናቀቁት። ሀገራችን ኢትዮጵያን ፈጣሪ ጠብቃት።